ሰላም ሰላም፣ የሂሩት ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ተጠፋፍተናል። አይ ነው እመጣለሁ እያልኩኝ ምንም ሊሞላልኝ አልቻለም። ዛሬ ግን ተመልሼ መጥቻለሁ። እንኳን ለ2024 ለፈረንጆች አደረሳችሁ በማለት ልጀምር ቪዲዮዬን። እንዴት ናችሁ? እንዴት ነበር ክሪስመስ ኒውይርን? ከ2023 ወደ 2024 ተዘዋውረናል። ዛሬ አምስት ነው ካልተሳሳት እና እመጣለሁ እያልኩኝ መምጣት አልቻልኩም። ለዚህ ነው እንኳን 2023ን ጨርሳችሁ በሰላም ወደ 2024 አደረሳችሁ ለማለት እወዳለሁ። እና እንደተለመደው አመቱ ሲያልቅ የምሰራው ቪዲዮ ነበረ። 2023 ሲገባ አቀደን ነበር። ኖርማሊ መሆን የነበረበት እንደዛ አልነበረም። ያው አልመቻች እያለኝ ነው። አንዴ ስትተውት ደግሞ ትተውታላችሁ። ኤኒዌይ አሁን ደግሞ 2024ን ገብተናል። እኔ 2023 ትንሽ ሪቪው ልስጣችሁና ስለነበረኝ የ2023 እናንተስ እንዴት ነው? የእናንተንም የራሳችሁን ሪቪው ሰርታችሁ ለ2024 እቅድ እንደምታደርጉ በማንኛውም አብዛኛውን የኢትዮጵያም ሰው ሳይሆን ኤሮፓም የተለያዩ ሀገሮች ማንኛውም ሰው የሚተነፍስ ሰው ተስፋ እስካለን ድረስ እቅድ አብሯል። አንዳንዴ መውረድ መውጣትም ቢኖርም ግን እቅድ ከሌለ ደግሞ ተስፋ ከሌለ ህይወት የለም ማለት ነው። ለዚህ ነው እናንተም እርግጠኛ ነኝ እንትን ብላችኋል። እኔ ግን እንደዚህ መጥቼ ስነግራችሁ ስለ ራሴ የግድ መናገር አለብኝ ምናምን ማለት ሳይሆን ለእናንተም ሞራል እንዲኖራችሁ፣ ለእኔም ለራሴ በተለይ ሞራል እንዲኖረኝ እንትን ብዬ ነበር። እየሰራሁ ነው። አሁንስ እንዴት ነው እያልኩኝ 2024ን መጀመሪያ 2023 በእኔ በኩል በጣም ከባድ ጊዜ ነበር። በመስሪያ ቤታችን ኢኮኖሚ ምክንያት ብዙ ምርቶች እናመርታለን፣ አይሸጥም። አንድ አልፎ አልፎ እየገባ ወራችሁ ነበር እና ብዙ ነገር ለውጥ አለ በህይወቴ ላይ። ግን እንደዛም ሆኖ ሴፍ ማድረግን መቻል ችያለሁ። ምክንያቱም ወጪ ቀነስኩ። ሾፒንግ በፊት በሳምንት 100 ወይም 110 አውጣ ከነበረ ወደ 70 አንዳንዴ ስትመለከቱ ትንሽ የሚመስሉ ነገሮች በጣም ፖይንት እንድትይዙና እንድታስተውሉ በትህትና ጠይቃለሁ። ምክንያቱም እኔ የተመለከቱ ነገር ስለሆነ እስቲ ዞር ብላችሁ ተመልከቱ። ከዚህ በፊት አነስተኛ ስራ እንሰራ ነበር ሁላችንም። ላይፋችን ግሮ ግሮ እያደረግን ነው የመጣ ነው እና በፊት ሲከፈላችሁ የነበረውን መዝግቡና አሁን ደግሞ ከአመታቶች በኋላ ይከፈላችሁ የነበረው ደሞዛችሁ የምታገኙትም ሁለት ስራም ስሩ፣ ሶስት ስራም ስሩ፣ አንድ ብቻ ስራ ሆኖም ጥሩ መስሪያ ቤት ሆኖ እድገት እያገኛችሁ ይሄዳችሁ ይሆናል። ግን እስቲ ተመልከቱና የኋላውን ታገኙ የነበረውን እስቲ ተመልከቱ። እኔ በእውነት ስመለከት በፊት ኦልሞስት ወደ 1400 ያህል ዝቅተኛ ያነሰ ደሞዝ ላይ እያለሁኝ ማስቀምጠው የነበረው በጎን ገንዘብ ኦልሞስት ዘሴም ነበር ለረዥም ጊዜ። ከዛ ያው ኢንቨስት ስታደርጉ የሆነ ነገር ትገደዱና ማስቀመጥ ስችሉ ይገርማቸዋል። ይሄን ያህል ዝም ብዬ ዌስት እያረኩ ነበር የሚለውን መገንዘብ ትጀምራላችሁ። ስለዚህ ማለት ዋና የፈለግኩት ምንድን ነው፣ ምንም ያህል ገንዘብ ብታገኙ የምታገኙት ገንዘብ ሳይሆን ወሳኝ ነገሩ የምታወጡት ወጪ ነው። የምታወጡት ወጪ ላይ እራሳችሁ የምትቆጣጠሩ ከሆነ ሱስ ውስጥ ካልገባችሁ፣ ሱስ ብቻ አይደለም፣ አንዳንድ ኤክሰስ የሆኑ ወጪዎቻችሁን መቀነስ ከቻላችሁ ደግሞ
ቤት ውስጥ ቅዳሜና እሁድ ከመሆን ለምስቲ ዊኬንድ ጆብ አልፈልግም በማለት ደግሞ እንደዛም ህይወታችሁ ላይ ለውጥ ልታደርጉ ትችላላችሁ። እና ይሄንን ለማለት የፈለግኩት እኔ በመስሪያ ቤታችን አንዳንድ ነገር ይቅርታ፣ መስሪያ ቤታችን አንዳንድ ነገር ለውጥ ስላመጣ ይሄ አጭር ሾርት ኩርስ አርባይት የሚባል አለ። እዚህ ጀርመን ሀገር የምትኖሩ የምታውቁት ነው። ኩርስ አርባይት ማለት ቤት ውስጥ ሆናችሁ በየጊዜው እንትን ይላሉ 50% ኩርስ አርባይት ከተባለ 50% ራሳችሁ የሰራችሁት 50% ደግሞ የአገሩ መንግስት እንትን የስራ እንትን አለ እዛ ከሱ ነው የሚወስድ። እኛ ሄድን አመልክተን ሳይሆን መስሪያ ቤታችን ራሱ አመልክቶ፣ ምክንያቱም የእኛ ስራ አለመፈለግ ሳይሆን አንሰራ ማለት ሳይሆን ኢኮኖሚ በዓለም ውስጥ ሲቃወስ የሚመጣባቸው እንትን እነሱ እንትን ናቸው፣ ኢንሹራንስ ናቸው፣ ኢንሹርድ ናቸው። ስለዚህ እኛ ይቀንሳል 400-500 እስከ 600 ከዛም በላይ ይመጣል። ከዛ መጨረሻ ላይ ደግሞ መስሪያ ቤቱ የተወሰኑ ሰዎችን ከስራ አሰናበተ። ያው ግን በነፃ አይደለም። አሁን ቅርብ ጊዜ የመጨረሻ ዲሴምበር 30 ብቻ ሰርተው የተሰናበቱ አሉ። ያ ማለት ምንድን ነው? እንደዚሁ ግን ሳይሆን የሚሰጣቸውን የሰሩበትን እንትን መጀመሪያ ሲያሰናብቱም ግማሹን እንትን ፍሬንድሊ ነው ግማሹ እንትን ነው ሳይሆን ወይም በዘር ምናምን ሳይሆን ወይ ያጎት ልጅ ያክስ ልጅ አይደለም፣ እንደዛ ሳይሆን ሶሻል ፕላን የሚባል አለ። ለምሳሌ ባለትዳር ናት ወይ ብቻዋን ብታሳድግ ናት ወይ ስንት ልጆች አሏት እድሜዋ ስንት ነው እየተባለ እንትን ተሰጠን። ፖይንት ይሰጣችሁና ከዚህ እስከዚህ ፖይንት ያሉት ይቀራሉ፣ ከዚህ ከዚህ በስ ፖይንት ያሉ ደግሞ ይሰጣችኋል። አፒንዱን ይባላል። እዚህ ሀገር የምትኖሩ የምታውቁት ነው። እና ያን ተቀብላችሁ መስሪያ ቤቱ ደብዳቤ ይሰጣቸዋል። እንደውም ገና እስከ ፌብሯሪ የሚፈጅ ነው። ይሄን ያህል አመት አገልግላ ወይም ይሄን አመት ድረስ አገልግሎ የስራ እንትኑ ጸባዩ እንዲህ እንዲህ ነበረ ተብሎ ጥሩ ደብዳቤ በካራክተራችሁ እንዴት ነበራችሁ መስሪያ ቤት ላይ በእናንተው በካራክተራችሁ ደብዳቤ ይጻፍላችኋል ማለት ነው። እና ያ ደብዳቤ ጥቅሙ ምንድን ነው? ሌላ መስሪያ ቤት ስትሄዱ አፕላይ ስታደርጉ የአክሴፕት የመደረግ ቻንሱ ሞር ጥሩ ጸባይ ያለው ሰው ይሻላል ወይስ መስሪያ ቤት ገብቶ አድሜውን አመቱን ሁሉ ሲያስቸግር የነበረ ሰው? ያን የምታውቁት ነገር ነው። እና እንደዛ ነበረ። እና ለማለት የፈለኩት ምንድን ነው ዋናው በህይወታችን ላይ ፕላን ልናደርግ ይገባል። ፕላን በጣም በጣም አስፈላጊ ነው። እኔ ያው ኖቲስ አድርጌያለሁ፣ በወረቀት ላይ መዝግቤያለሁ። የአመቱ መጨረሻ ላይም ያው ማሳየት ሁሉም የራሱ የሆነ የወጪ እንትን ስላለው አያስፈልግም በማለት ነው። ሴፍ መጨረሻ አመት ላይ ሴፍ የማደርገውን ብትንሽ ብትቀንስም አድርጌያለሁ። ዋናው ራሳችሁን ወሩን ሙሉ ሰታችሁ አንድ ቲፕ ልስጣችሁ፣ አንድ እኔን የጠቀመኝ እና እንደዚህ ወሩን ሙሉ ሰርቼ ትንሽ ነገር ሴፍ ካላረኩ ምንድን ነው የሚሰማኝ? ለእኔ በቃ ዌስት ያረኩኝ በቃ ህይወቴ በቃ ወይኔ ይላል። በጣም ነው እንትን የሚለኝ። ምክንያቱም ላይፋችን እንደምታውቁት ነው፣ አውሮፓ ላይ ሶሻል ላይፍ እንኳን በደንብ የለንም። እና ሰርተን ዝም ብለን በማይሆን ምግብ ኦርደር በማድረግ ብዙ ሰዎች እዚህ ሀገር የሚሸወዱት ወይም ውድ ቦታ እየሄዱ በየጊዜው መመገብ እንደዛ ከማድረግ ቆንጆ ጥሩ ነገር ለጤና የሚጠቅም አትክልትና ፍራፍሬ ገዝቶ ቤት ውስጥ ኩክ ማድረግ ትልቅ ጥቅም አለው። በጤናም ስትመለከቱት እንደገና ደግሞ በኢኮኖሚም ስትመለከቱ እና በምግብ ላይ አሁን እንደሱ ማድረግ ትችላላችሁ። እና ማቀድ በቃ በወር የተወሰነ ማስቀመጣለን። ምናልባት
ልደት ይኖርባችኋል የልጆቻችሁ ያኔ ትንሽ በጎን ማስቀመጥ ያለባችሁ የምታውቁት ነው በአመት ምን ያህል ወጪ እንደምታደርጉ ስለዚህ ለልጆቻችሁ ለምሳሌ እንደኔ ልጆች ያሏችሁ ትንንሾች ከሆኑ በትምህርት ቤት ማለቴ ሃይ ስኩልም ሆነው ኤሌመንተሪም ቢሆን በትምህርት ቤት በግሩፕ ይሄዳሉ ያኔ የምታውቁት ነው የሚከፈል ነገር አለ ያ ያንን በማሰብ ቀደም ብላችሁ በትንሹ 20ም ብትሆን 30ም ብትሆን 15ም ብትሆን ቀደም ብላችሁ ስታስቀምጡ ከነበረ ይሄ ለዚህ ወጪ ሆናችኋል። ማይነካ ወጪ ደግሞ ትምህርታቸውን ጨርሰው ዩኒቨርሲቲ እንትን መንጃ ፍቃድ ይፈልጋሉ። ከዛ ደግሞ ወደ ዩኒቨርሲቲም ሲገቡ አብሮ የመኖር እንትን አለ እዚህ ሀገር። ካልዛ ብቻቸውን አቅሙ ስለማይችሉት ገና ወጣቶች ናቸው። ገና ወደ ዩኒቨርሲቲ ጆይን ሲያደርጉ ከዚህ በፊት ቤት ውስጥ ነበሩ። ቤት ውስጥ ምን ብታሰልጥኗቸው ራሳቸውን በእግራቸው ቆመው ሁሉን ነገር ማኔጅ ለማድረግ ለትንሽ ጊዜ ስለሚከብዳቸው ለዛም ይሁን ደግሞ ማስቀመጥ ያስፈልጋል። ስለዚህ ይህንን በማድረግ ህይወታችንን ማቅለል ይቻላል ማለት ነው። እና በማንኛውም በህይወታችን ላይ የኔጌቲቭ ነገር አለማሰብ፣ አሁን ለምሳሌ ኒውስ በቃ ምን ዋጋ አለው ገንዘብ ባስቀምጥ አሁን እንትን ካላልኩት አሁን ምን ናየው ነው ምናምን የምንለውን ነገር ቢኖርም ኔጌቲቭ የሆነ ነገር በቃ በአጠቃላይ አለመመልከት ራሳችን ላይ ለውጥ እኔ የተገነዘብኩትን ነው ማውራችሁ። ይቅርታ ጉንፋን ይዞኝ ስለነበር ገና አልወጣልኝ ከይቅርታ ጋር እንግዲህ ሳሉኝ እና ምና ሙዚቃ አድርጌ ነበር። አንዴ ልፎት ልበል እና ቀጥላለሁ። እና ይህን ይመስላል ቤተሰቦቼ። አሁን ደግሞ 2024 አዲስ እቅድ ስታወጡ አታብዙ። ለምሳሌ እኔ አሁን በ2024 ሰውነቴ ላይ ነው በቃ እንትን ማድረግ የምፈልገው ጊዜ ልሰጥ የፈለኩት አንደኛ ጊዜ አለኝ። የስራ ሁኔታችን ተቀንሷል እንደነገርኳችሁ ነው። 2024 መግቢያው ላይ እስከ 6 ወር እንደዚህ አይነት ነገር አለ። ፌብሩዋሪ እና ያንዋሪ እንሰራና ከዛ 90% ይከፈለናል፣ ግን ቤት ነው የምንቀመጠው። ስለዚህ ቪዲዮን መስራት እፈልጋለሁ አይታወቅም። ከዛ በኋላ እንደገና 45% ይቀንሳል ተብሏል። በኢኮኖሚው እንደዚህ ከቀጠለ አሁን የምታዩት ነው ራሻ እናንትን ክራይ ያለው እንትን እየጨመረ ነው እንጂ ምንም የሚቀንስ ነገር የለም። በሌላ በኩልም እያየን ነው። ፖለቲካ ውስጥ አልግባ፣ ግን ፖዘቲቭ የሆነ ነገር አልጠብቅም ልላችሁ ፈልጌ። እኔም ሊያጋጥመኝ ይችላል ይሄ መቀነሱ ጉዳይ። ስለዚህ ግን ምንም ቢሆን ህይወት ላይ አንዴ መውጣት አንዴ መውረድ ስላለ ሌላ ቦታ ስራ ፈልጌ ማግኘት እችላለሁ። ግን የዚህ የመስሪያ ቤቴ የሚከፈለኝን ያህል ሌላ መስሪያ ቤት ማግኘት እንግዲህ አምላክ ለሱ መተው ነው። ይከብዳል፣ ብዙውን ስመለከት በጣም ይከብዳል። የኛ መስሪያ ቤት በጣም ከፋይ ከተባለ መስሪያ ቤት ውስጥ የሚመደብ ነው። ማንም አያምንም ይሄን ያህል ነው የሚከፈለው ስትሉ ራሱ የማይመስል ነገር ነው የሚመስለው። ስለዚህ ኤኒዌይ ልነግራቸው የፈለግኩት ምንኝ ነገር ውስጥ ብንሆን ህይወታችን አንድ ነገር ካቀድን እንትን መታገል እንዳለብን ማለት ማድረግ የምንችለውን በእርግጥ እና ከጸሎት ጋር አሁን ለምሳሌ በዚህ አመት ዋናው እኔ እንትን ያልኩት መጀመሪያ ጠዋት ላይ በጸሎት መጀመርን እስቲ እናንተም እኔ የምትከታተሉ ቤተሰቦቼ እያደረጋችሁት ሊሆን ይችላል እስከ ዛሬ። እስቲ አሁን ከኔ ጋር ከአንቺ ጋር በሉኝና ኮመንት ላይ ጻፉልኝ። እኔ እቅዴ 2024ን ጠዋት ስነሳ በጸሎት ለመጀመር ከዛ መጽሐፍ ቅዱስ አንድ ወይ ሁለት ምዕራፍ ማንበብ፣ ጠዋት ካላነበብኩ ማታ አንብቤ ለመተኛት አትሊስት በቀን ጀምር ያለው ረዲ። ግን ከኔ ጋር እንድትሆኑ ነው ምጠይቃችሁ ፍቃደኛ ከሆናችሁ። ከዛ መጨረሻ ላይ በሳምንት አንዴ ሪቪው ለማድረግ ፈልጋለሁ፣ ምን እንዳገኘሁ ምን
ስፖርቴንም መስራት ፈልጋለሁ ሰውነቴ ማስተካከል ፈልጋለሁ አፍተር ቢፎር ብዬ ቪዲዮ ሰራላችኋለሁ አሁን ያለሁበት ሁኔታ ወፍሬያለሁ በጣም ያስታውቃል ጉንጭ አይደል ወፍሬያለሁ ግን ኤኒዌይ ለመቀነስ ሀሳብ አለኝ ጸሎትም ትልቅ ነገር ነው ምክንያቱም አንዳንዴ አእምሮዬ ውስጥ በቃ የማሆን ነገር ይመጣል ማሰብ ማሰብ ማውጣት ማውራድ ማውጣት ማውረድ ነገር ሲመጣ ያንን ነገር የማሆኑ ነገሮችን የምናስብበት የሚያስወጣልኝ መልካም መልካሙን ፖዚቲቭ ነገሩን ሁሉ የሚያመጣልኝ የሚያስብልኝ ወደ እሱ ስጮህ ነው በምስጋናን በመፈለግም ብቻ ሳይሆን በምስጋና እና ይሄንን ማለት ነው የፈለግኩት ዛሬ እባካችሁን ቤተሰቦቼ ሰብስክራይብ እና ላይክ ሼር እያደረጋችሁኝ ተባበሩኝ አሁን ያለሁበትን ሁኔታ ገልጬላችኋለሁ እርስ በርሳችን ከተባበርን ብዙ የማይቻለውን ነገር ማድረግ ይቻላል እና ብንማማርበት እና ቻናላችንን ዝም ብዬ እንትን ከምንል የምችላትን የማቃትን ባካፍላችሁ ለእናንተ ሞራል ልሆን እችላለሁ አሁን ለምሳሌ ዛሬ ያነሳው ፖይንት አንድ እህቴ እስቲ ከእሷ ጋር ልጀምር እኔም የምትልበት ቪዲዮ ሊሆን ይችላል እና እወዳችኋለሁ ሀገራችን ሰላም ያድርግልን ቤተሰቦቻችን ሁሉ ይጠብቅልን ይህን እምላችኋለሁ ባይ እስከሚቀጥለው ቪዲዮ